ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን ሁሉ ሰላም ነው። እኔ ጋር እንግዲህ ሰሞኑን በጣም ጠፍቻለሁ። የጠፋሁበት ምክንያትም አሁን አሳውቃችኋለሁ ማለት ነው። ደህና ናችሁ ወይ? በጣም ተናፍቃችኋል። ስለ እውነት ለመናገር ከዩቱብ ከጠፋሁ በኋላ በቃ በአካል የማውቃችሁ ያክል ነው የተሰማኝ እና ብዙዎቻችሁ ናፍቃችሁኛል። እንግዲህ በውስጥ ገብታችሁም ደግሞ እንዴት ነሽ ወለድሽ ምናምን ለምትሉኝ ያው ቀኔን ጨርሻለሁ። ሳምንታቶችም አልቆ እንግዲህ ልጅም በመጠባበቅ ላይ ያገኛለሁ ማለት ነው። ውድ ቤተሰቦች ስለምታደርጉልኝ፣ ስለምታበረታቱኝ፣ ስለ ሁሉም ነገር እጅግ በጣም አድርጌ አመሰግናለሁ እና ለሳምንት ያክል የጠፋሁበት ዋና ምክንያት እንግዲህ ከዚህም በፊት እንደነገርኳችሁ የዛሬ 7 ወር 5 ወር አዲስ ቤት ሻሸመኔ ላይ ገዝቻለሁ ብያችሁ ነግራችሁ ነበረ። ሰው እግዚአብሔር ረድቶኝ ሙሉ በሙሉ ቤቱንም ጨርሻለሁ እና ምን ያክል ዋጋ ጨረስኩኝ፣ ስገዛ በስንት እንደገዛው ነግራቸዋለሁ እና በቤቱ ላይ ምን ያክል ብር እንደፈሰሰ ነው የሚባለው። ምክንያቱም እውነት ለመናገር ሙሉ በሙሉ አፍርሰን ኦር ጥጋ ሲዘን ቦታ ሲዘን እኛ እንደምንፈልገው ብንሰራ የዚህን ያክል ብር ላናወጣ እንችላለን ብዬ አስባለሁ። ዞሮ ዞሮ ቤት ማሳደስ በጣም ከባድ እንደሆነ በዚህ አጋጣሚ ነግራቸዋለሁ። ማለት ቤት ከምታሳድሱት ብትሰሩት የተሻለ ነው። ለማንኛውም እንግዲህ በጣም ቢዚ ሆንኩበት። በዚህ ሳምንት ቤቴን እያሳደስኩ ነበረ። ከመውለዴ በፊት ያው ቤቴ ላይ መሆን ነበረብኝ፣ ከክራይ መውጣት ነበረብኝ። ግን እግዚአብሔር ይመስገን ሁሉም ነገር ጊዜውን ጠብቆ ይሳካል እና ሁሉም ነገር ጊዜውን ጠብቆ ስለሆነልኝ ፈጣሪን አመሰግናለሁ። በጣም ከምላችሁ በላይ በጣም ደስ ብሎኛል። በጣም በጣም ማለት ነው። ምክንያቱም ትዳር ከያዝኩኝ ኦልሞስት 9 ዓመት ምናምን ነው። በእርግጥ በመሀል ያው ስደትም ኖሬ ብመጣ ብዙ ቻሌንጆችን ብናይ በጣም ብዙ መከራዎችን፣ ብዙ ደስታዎችን፣ ብዙ ነገር በዚች እድሜ ባይም እግዚአብሔር ይመስገን እና ላይክ የስደት ውጤቴ ምንድን ነው ብል ያው ዛሬ ላይ ያለኝ ቤቴ ነው ማለት ነው። እና 4 ዓመትን እንዴት አሳለፍኩኝ፣ ምን ሰራውኝ ብዬ ራሴን ብጠይቅ መልስ አለኝ ማለት ነው። እና በስደት የምትኖሩ እህቶቼ እንደ መድኃኔዓለም ፈጣሪ ረድቷችሁ የራሳችሁን የሆነ ነገር እንድኖራችሁ መልካም ምኞቴ ነው። ምክንያቱም ስደት ላይ ኖረን የሚታይ ነገር ከሌለን ላይክ ቁስ አይደለም በእኔ እይታ በቃ እንደዚህ የሆነ ማይሻግት ማይበላሽ እንደ ቤት የመሳሰሉ ትላልቅ ነገሮች ሲኖረን በሰው ሀገር ያሳለፍናቸው ጊዜያቶች ከንቱ እንዳልሆነ ይገቡናል እና ምንም ያክል ብንናደድ፣ ምንም ያክል ዛሬ ላይ ምንም አይነት ብር እጄ ላይ ባይኖር ምንም አይገርመኝም አይደንቀኝም። ምክንያቱም አላማዬ ከክራይ ቤት መውጣት ነበረብኝ። አዎ እግዚአብሔር ይመስገን ብዙ ዋጋ ብከፍልም እንግዲህ በስተመጨረሻ አሳክቻለሁ ማለት ነው። ማንም ሰው ሳያግዘኝ፣ የማንም ሰው እርዳታ ሳይገባበት፣ የማንም ሰው ማለት ነው የማንም ሰው ስላችሁ ላይክ ለምሳሌ ሼሪንግ የሆነ ህይወት ይኖራል እና በትዳር ስትገቡ ብዙውን ጊዜ እኛ ኢትዮጵያኖች ምንድን ነው ቁጭ ብለን የወንዱን እጅ ነው የምንጠብቀው። ላይክ አያደርግም እሱ እንደዚህ ማድረግ አለበት እሷ እንደዛ ማድረግ አለበት የምንለው ነገር አለ እና በተለምዶ ወንዱ ማስተዳደር እንዳለበት ኦፍኮርስ ወንድ ሲያገባ ማስተዳደር አለበት፣ ግን እኔስ ምን እችላለሁ፣ እኔ ከሱ በምን አንሳለሁ የምለውን ደግሞ ሁሌም ማስባለሁ እና በቃ እኩል እንደሆንኩ ነው ራሴ የማሳምነው እና ላይክ መስራት እችላለሁ፣ ብር ማግኘት እችላለሁ፣ ማድረግ እችላለሁ። ቤተሰቦቼ እንግዲህ እንደነገርኳችሁ በዛ ውስጥ ስላለፍኩኝ በጣም ደስ እያለኝ ነው። ለማንኛውም እንግዲህ እስከ 200 ሺህ ብር ያለማካበድ እስከ 200 ሺህ ብር እስከ 150 ሺህ ብር ከዛም በላይ ነው ያወጣሁበት ማለት ነው፣ ቤቱ ላይ ማለት ነው። እና ያው የመጀመሪያ ቪዲዮ አሁን አስገባላችኋለሁ። ከዛ ደግሞ አሳድሼው ዛሬ ላይ ወይ ደግሞ አሁን ባለበት ሁኔታ አሁን ያለበትን ሁኔታ እንግዲህ እናንተ ማየታችሁ ትፈርዳላችሁ ማለት ነው። ለማንኛውም የጨረስኩት ብር የዚህን ያክል ነው ብያችኋለሁ፣ ለማሳደስ ብቻ ማለት ነው። እና በ150 ሺህ ብር ቤት ይሰራል ወይ ልትሉኝ ትችላላችሁ፣ ወይም ደግሞ በ200 ሺህ ብር ቤት ሊሰራ ይችላል ወይ ልትሉ ትችላላችሁ። ግን ሁሉም ነገር የሚሆነው እንደ አቅማችሁ ነው። ለምሳሌ አንድ እንጨት በ18 ብር የሚገዛል
ب 26 ብር የሚገዛል ማለት ነው። ገባችሁ? ጊዜውንና ቦታውን ጠብቆ ለምሳሌ 18 ብር የምገዛው እንጨት የሚመጣው ቅዳሜ ብቻ ነው። እኔ ምንድነው ማድረገው? ቅዳሜን ጠብቄ ባለ 18 ብሩን ገዛለሁ ማለት ነው። 26 ብር ወይ ደግሞ 27 ብር የምገዛው እንጨት ይሄ ምሳሌ ነው የምነግራችሁ። 24 ሰዓት አለ ማለት ነው። እንደነዚህ አይነት ጊዜያቶችን ጠብቄ 7 ወር ፈጅቶብኝ ፀሐይ ዝናብ ሲፈራረቅብኝ ቆይቶ ብዙ ቻሌንጆችን አሳልፌ የዘጠኝ ወር እርጉዞኜ እንደዛ ሆኜ ነው እና የጨረስኩት። ለማንኛውም ቤቱ ምን ላይ እንደደረሰ አሁን አሳያችኋለሁ። ወሬ አላበዛባችሁ እና ውድ ቤተሰቦቼ ይሄን ይመስላል። እናንተ ሀሳብ፣ ጥያቄ ካላችሁ ኮመንት ላይ አስቀምጡልኝ፣ እመልስላችኋለሁ። እንግዲህ በቅርብ ጊዜ ደግሞ እንግዲህ ከቤቢ ጋር እንመጣለን። በጸሎት በዱዓ አስቡኝ። ያው ከቤት አልወጣም። ትላንትና የመጨረሻ ሕክምና ነበረኝ። ላይክ ማለት ያው ሚጤ ስመጣ ሐኪም ቤት ሄዳለሁ እንጂ ሁሉንም ነገር ጨርሼ ተነግሮኝ እስከ ሮብ ድረስ ልትወልጂ ትቻለች ተብያለሁ እና እግዚአብሔር ደግሞ እንግዲህ ያው የሆዴን በእጅ እንዳሳቅፈኝ መልካም ምኞቴ ነው። ፈጣሪ መድኃኔዓለም ይረዳኛል እና ይሄን ይመስላል። እስኪ አብራችሁን ሂዱ ወደ ቪዲዮ እና ውድ ቤተሰቦቼ እንግዲህ እዚህ ጋር እንደምታዩት መጀመሪያ ስገዛ እንደዚህ ቅጠል ምናምን ነበረው፣ ብዙም አይመችም ነበረ። ያው እኔ ቦታውን ስፋቱንና ከተማ ውስጥ መሆኑን ብቻ ነበር ያየሁት። እንግዲህ አሁን ላይ እንደዚህ በሚያምር በትንሹ አስክሪን የማሳያችሁ ይሄ ግድግዳው ኮርኒሱን ምናምን እንዲጨራርሼ እንግዲህ አሳምረዋለሁ። ውጭውንም ያው ቆርቆሮ ምናምን አሳጥሬ ነው። እንዴ ነበረ ቤት ነበረ ያኔ የገዛሁት ማለት ነው። 800 ሺህ ነበር የገዛ ነው። መሬቱ ሰፊ ነው እንደነገርኳችሁ፣ እንደምታዩት የዚህን ያክል ሰፊ ነው። ቪዲዮውን እንግዲህ ሙሉ ወረድ ብላችሁ ማየት ትችላላችሁ። ሆኖም ሳለ ይሄኛው ቤት እንግዲህ መስታወት፣ በር ምናምን አስገብቻለሁ። በሩ 18 ሺህ ነበር የፈጀብኝ፣ መስታወት 5 ሺህ ነበር የፈጀብኝ። ምክንያቱም አንድ መስታወትና አንድ በርና አንድ መስኮት ነበረ እና ጋይስ ይሄ ውጭው ነው። እንግዲህ ወደ ውጭ ስንወጣ ደግሞ አጥሩንም በቆርቆሮ አሳጥረናል። በሮቹን ይሄው እንደምታዩት ይሄኛው ነው በር ማለት ነው። ከዛ በተረፈ እንግዲህ ያው ብዙ ብዙ ነገሮችን ሰርቼ አስተካክዬ ሶስት ክፍል የነበረውን ወደ ሁለት ክፍል ቀይሬው በእንደዚህ አይነት መልኩ እንግዲህ ይሄኛው እንደዚህ እዚህ ጋር የምታዩትን አጥር እንግዲህ ወደ ቆርቆሮ ቀይሬው አሳምረዋለሁ ማለት ነው። ለማንኛውም እስኪ የአሁኑንም ቆርቆሮውን አጥር አሳያችኋለሁ። ከዚህም በፊትም ያው በሰሯቸው ስለ ቤት በሰሯቸው ቪዲዮ ላይ አሉ ማለት ነው እና መሬቱን እንደዚህ ሊሾ ነው ያደረግኩት። ምክንያቱም ወደፊት ያው ሸክላ ካነጠፍኩ ብዬ ለጊዜው፣ ግን አሁን ምንጣፍ ነው እየተጠቀምኩ ያለሁት። ዞሮ ዞሮ ግን አፈር አይደለም ማለት ነው እና ኮርኒሱም እንደምታዩት መጀመሪያ መዳበሪያ ነበረ፣ አሁን ወደዚህ ቀይሬዋለሁ። በጣም ያምራል፣ ጠንከር ያለ ነው። አሁን ላይ የመጣ ጨርቅ ነው፣ ያው ወደፊት ቀይረዋለሁ ማለት ነው። እዚህ መሬቱን እንደምታዩት እንደነገርኳችሁ እንግዲህ እሱንም ወደፊት አስተካክላለሁ። እችኛን በር ራሱ ማለት ነው 800 ነው የገዛሁት። እችን አሁን የምታዩትን እንጨት በር የእንጨት በር አስገብቼ ነው ወደ ጋዳ መኝታ ማለት ነው። ይሄ የሚነሳሳ ነገሮች ናቸው፣ ግን ያው አይታችሁ እንድታምኑ ስለፈለግኩ ነው። እንደምታዩት ግቢውን እንግዲህ እንደዚህ አሳምሬ ሰርቻለሁ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። ይሄ በውጭ በኩል ነው እንግዲህ፣ በውጭ በኩል የቤቱ ግድግዳ እያለቀ ነው። ያው እየሰራንም ቢሆን ኦልሬዲ እያለቀ ነው፣ ቀለም ላይ ደርሰናል ማለት ነው። የውስጠኛው ቀለም አልቆ ውጭ ቀለም እየተቀባ ነው እና ጋይስ ይሄን ይመስላል እንግዲህ። ሀሳብ አስተያየት ካላችሁ በኮመንት ላይ አስቀምጡልኝ። መልካም ጊዜ፣ መልካም ቆይታ በያላችሁበት። ቻው። ያው አጥሩ እንደዚህ ነው። እዚህ ጋር ሌላ ቤት እየሰራው ነው። ይሄኛው ለሱቅ ነው። ያው ብዙቻችሁ ታውቁኛላችሁ ሱቅ እንደምሰራ። ሰው ሱቄን ከክራይ ወደዚህ ልመለስ እያሰራው ነው ማለት ነው። በዚህ በኩል ቅርጮ ነው። በጎን በጣም ረዥም ስለሆነ እንደዚህ በቅርጮ አድርግ ያለው ማለት ነው። ለጊዜው እስክጨርስ ድረስ ያው በቆርቆሮ አሳጥራለሁ ወደፊት ማለት ነው። አያችሁት ርዝመቱን።